አባይ ባንክ ጠቅላላ የሀብት መጠኔ 11.5 ቢሊዮን ብር ደርሷል አለ። አሁን ላይ የ2.5 ቢሊዮን ብር ካፒታል ባለቤት ነኝ ያለው ባንኩ ለሁለተኛ ጊዜ ያዘጋጀውን የይቀበሉ ይመንዝሩ የሽልማት ዕጣ በይፋ አውጥቷል። በዚህ የዕጣ ማውጣት ስነ ስርዓት ከተለያዩ ሀገራት የተላከላቸውን ገንዘብ የተቀበሉና በባንኩ የመነዘሩ ደንበኞቹ የተካተቱበት ሲሆን በሽልማቱም 130 ኩንታል የሚይዝ የጭነት ተሽከርካሪ፣ 5 ፍላት ስክሪን ቴሌቪዥኖች እንዲሁም 5 ማቀዝቀዣዎችና 10 ዘመናዊ ተንቀሳቃሽ ስልኮች ለእድለኞች ወጥተውበታል። በዚህ የዕጣ ሽልማት ውስጥ የተካተቱት ከታህሳስ 20 እስከ ሰኔ 18 2011 ዓ.ም ድረስ በባንኩ በኩል ከውጭ ሀገራት የተላከላቸውን ገንዘብ የተቀበሉና የመነዘሩ ደንበኞች መሆናቸው የተነገረ ሲሆን በዚሁ ወቅትም አባይ ባንክ በቀጣይ 4 ዓመታት ውስጥ ሜክሲኮ አካባቢ ባለ 26 ወለል ህንፃ ለመገንባት እንቅስቃሴዎች መጀመሩን አድምጠናል። ኮካኮላ ካምፓኒ በኢትዮጵያ 4ኛውን የምርት ፋብሪካ ሊገነባ መሆኑን አስታወቀ። በቀን 70,000 የኮካኮላ ምርቶች የማምረት አቅም አለው የተባለው የማምረቻ ፋብሪካው በሰበታ አካባቢ የሚገነባ መሆኑንም ኩባንያው ለአዲስ ነገር በላከው መግለጫ አመልክቷል። ኮካኮላ በ70 ሚሊዮን ዶላር ወጪ ግንባታውን የሚያከናውን ሲሆን ፋብሪካውን በ14.3 ሄክታር መሬት ላይ ያርፋል ተብሏል። የፋብሪካው የመጀመሪያ ግንባታ በአንድ ዓመት ጊዜ ውስጥ ተጠናቆ ምርት እንደሚጀምር የተገለጸ ሲሆን ለ500 ዜጎችም የስራ እድል ይፈጥራል ነው የተባለው። የሰበታው የኮካኮላ ምርት ፋብሪካ ኩባንያው በኢትዮጵያ ኢንቨስትመንቱ ላይ አድርገዋለሁ ያለው የ300 ሚሊዮን ዶላር ማስፋፊያ አካል መሆኑንም ሰምተናል። አጠቃላይ የ300 ሚሊዮን ዶላሩ ማስፋፊያም በአምስት ዓመት ጊዜ ውስጥ የሚተገበር መሆኑን ለማወቅ ችለናል። ከዚህ ባለፈም ኮካኮላ 5ኛ የማምረቻ ቦታውን በሐዋሳ ከተማ ለማድረግ እቅድ ይዟል። ታምራዊት ወልዱ እንዳጠናቀረችው